ይወጣል ኢየሱስ ጌታ የመከራ ጊዜ ነው ስለ እንዲሁ ፍሬ ወጥለን መከራ ያለምንቀበልበት ጊዜ አለ አሜን እግዚአብሔር ከጠራሽ ጠርቶሻል እግዚአብሔር ከተናገረሽ ይሆናል እግዚአብሔር ካለ የጎደለው ነገር ስፍራ ሳትለቁ ይሞላል ሲያዘን ዮሐንስ ወንጌል ምዕራፍ 4 ከቁጥር 31 ጀምሮ ያለውን ቃል አውጥተን ቆመን እናነብና አጭር ቃል አይተን ጸልየን እንጨርሳለን። እግዚአብሔር የተባረከ ይሁን። እግዚአብሔር ረድቶናል አግዞናል። ይህ ደግሞ ዓመት የመከራ ዓመት ነው። The year of harvest. በረከትን የምንሰበስብበት ፍሬን የምናስገባበት ወደ ቆጠራ የምንቀጥበት ቆጠራ ውስጥ በትክክል የምናስቀምጥበት ዓመታችን ነው። ዮሐንስ ወንጌል 4 ከ31 እስከ 42 ቆመን እናነብና ከዛ በቀጥታ ጨርቃል ሼር አድርገን እንሄዳለን። እግዚአብሔር ይባርክ። ዮሐንስ ወንጌል 4 ከ31 እስከ 42 1 John chapter 4 verse 31 to 42 ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆን ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፍቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዝን ይቀበላል፣ የሚዘራና የሚያጭድ አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል አንዱም ያጭዳል የሚለው ቃል በዚህ እውነት ሆኗል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ እናንተም በድካማቸው ገባችሁ። ሴቲቱም ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችው ቃል ከዚያች ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያ ሰዎች ወደ እርሱ በመጡ ጊዜ በእርሱ ዘንድ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ስለ ቃሉ ከፊተኞች ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል። እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር። አጭር ጸሎት እንጸልያለን። ጌታ አስተምረን እንለዋለን። በ2023 ይሄ ዓመት ፍሬ የምንሰበስብበት የመከራ ዓመታችን ስለሆነ እግዚአብሔር በቃሉ ያስታጥቀናል። በዚህ አቅጣጫ የእግዚአብሔር መንፈስ ያግዘናል። እግዚአብሔር መላእክቶችም ይሄንን ሥራ ለመስራት ከኛ ጋር ይሰማራሉ። እግዚአብሔር ታላቅ ነገር በመካከላችን ያደርጋል። ምርኮቻችን ይመለሳሉ። እግዚአብሔር በነፍሳት ይባርከናል። ያለነውን ያስታጥቀናል። የመከሩን ሰራተኞች እግዚአብሔር ደግሞ ይልክልናል። እግዚአብሔር የተባረከው የዘላለም አምላክ እግዚአብሔር ሆይ በልጅ በጌታ በኢየሱስ ስም እናመሰግናለን። እነሆ ልጆቻችንን በቃልህ እያስታጠቃቸው ስላለ፣ ቃልህን በልባቸው እየሞላህ ስላለ፣ ይሄ ሜሞራይዝ የሚያደርጉት ቃል ደግሞ ሰይፍ እየሆነ እየወጣ እግዚአብሔር ሆይ ለብዙዎች መፈታት ስለሚሆን በጌታ በኢየሱስ ስም እናመሰግናለን። ዛሬም ደግሞ ዓመቱን አንድ ብለን ጀምረናል። ዘፍጥረት ምዕራፍ 1 እስከ 3 ድረስ ዛሬ የምናነበው ቃል ነውና በሁላችን መንፈስ እንዲገባ እንዲያበረታታ ለመልካም ሥራ እጆቻችንን እንድናበረታ እንድትረዳን በኢየሱስ ስም ማጸናለሁ። የዘላለም አባት እግዚአብሔር ይህ ሰራዊት ታላቅ ሰራዊት ነው፣ ለብዙ ምድር በረከት የሚሆን ሰራዊት ነው ብለህ እንደተናገርክ እያስታጠቅከን ስላለህ አመሰግናለሁ። አሁንም ጌታ እያንዳንዳችን ውስጥ ትጋት ጨምርልን። የዘላለም አባት እግዚአብሔር ሆይ ክብር ሁሉ ተጠቅሎ በዙፋን ስር ይቀመጥልን። አሁንም የቃልህን ደጆች ክፈትልን፣ የቃልህን እውነት አሳየን። ስለ ሁሉም እናመሰግናለን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። እግዚአብሔር የተባረከ ይሁን። እንግዲህ ይህ ዓመት የመከር ፍሬን የመሰብሰብ ዓመት ነው። The year of abundant harvest. It's time to harvest. Harvest የምናደርግበት ሲዝናችን ነው። ዮሐንስ ወንጌል ምዕራፍ 4ን ጠበቅ ብዬ ከመሄዴ በፊት እስቲ ስለ harvest season ትንሽ ወደ መጽሐፈ ሩት እንሂድና መጽሐፈ ሩት ከቁጥር 1 ጀምሮ ያለውን ቃል እስቲ አብረን እንመልከት። መጽሐፈ ሩት ላይ ሂዱና እግዚአብሔርን ቃል ትንሽ ሩት ላይ አይተን ጸልየን እንጨርሳለን። harvest season ነው ስንል
فريم مسب سبع متنو فريم إني على ميت أمر بيت عمت إني من برد عبد يوم كانوا سرعت إني وش ميت أمر بيت عمتنو سنن what do we need to expect يوم كان عمتنو سنن يفري عمتنو سنن من دنو كني ميت أبكاو من دنو يس يفري يوم كان عمت ميلون نجا مس عفروت لاي نيدنا تنش كفر النملكة روت مراف عند لاي كقطران بجمرو عندي مهونة إلى مسافر تفردو من البربت جزي بأكرو لاي رابون عند سوون كميستونا كولدتو لجوتوغا بمؤاب مدر لكمت كبيت ليهم يهودا تنستو هيدا لمن دنو تنستو هيدو راب سرهوننو چگر سرهوننو بيت ليهم مالت ينجرا بيت مالتنو يبركت سفر يبركت مندر انجرا يمولا بيت سفر مالتنو بانجرا بيت بانجرا كتماوست راب متا چگر متا يمولو نقروش اندولو ايكترون يقدلو نقروش دمو اندولو ايكترون يلقصو جزيال يدستا جزيال لهولون جزيال ليلة بسعف كدوس انا بيتريهم يهودا ينجرا كتما ينجرا مدر يتباليشو يأيكي كتما رهابو نبات انا بزا كتما وصدقمو ينور ينبرا سو نبرا ايه سو رهاب سلمتا كبيتريهم يهودا تنستو ودمو عاب مدر ورد ليلة يسو يوم سم أبي ملك يمستم سم نوامين يولدتم لجوجو سم مهلوننا كليون نبر يبيت ليهم يهودا يفراتهم سووش نبر ودمو عاب مدر متو بزيام تكمل لجيزيو كمت أو رهاب لجيزيو كمت أو شكر لما عملت وده مؤاب مدر نويه لوس مخني عطون كتما يتوس رهاب قبطوان شكر قبطوان بزو قزي تمال كتان شدون رهاب سفرايا سلككا تسفى مقرد سفرايا سلككا بابراهام زمن رهاب سلمتان وده قبس ورده وده قبس كورده والا عقار نيزو متا عقار كمتاش والا ببيتان شوف ميس اب تفتر يساك نما يتاكو تندون باباتو زمن كنبر ويبلت رهاب سلمتا وده قبس يورد زن تنسايلا اكزيعب يرن بلالي تقل تولد وده قبس اكتور دانو اني بملل بوتا تكامتانو اكزيعب يرو يدون سي رهاب كوني علو شكر كوني علو اي نو اني بملل بوتا تكامت أبارك الله لا باتو شيء قبل ترمي تصفقة فز من الله لو أخزيابير قال قبلنا يعني قبلنا تنقال كده ندمو أخزيابير بغير رئيسك تكمتو بزيام عمد زرن زرائلة وقولون شيء مي تقرأ شو نقرأ سفرة عزلك قايتشو يا أتشو أتشو نقرأ سفرة عزلك قايتشو أخزيابير قال درمو بوتا لن ننتلم لمي هنا እግዚአብሔር ካለ የጎደለው ነገር ስፍራ ሳትለቁ ይሞላል እርሱ ትልቅ አምላክ ነው ተራንትና በጥያቄና መልስ ውስጥ እንዳየነው በሁለት አሳና በአምስት እንጀራ 5000 የመገበ ጌታ ነው እናመልከው ለዛውም ደግሞ የሴቶቹና የህፃናት ቁጥር ሳይጨመር ይል እነሱ ቢጨመሩ ይካን ኢማጂን ምን ያህል ሺ ህዝብ እግዚአብሔር ልጅ ኢየሱስ ክርስቶስ በሁለት አሳና በአምስት እንጀራ እንደመገበ እዚህ ጋር ግን አብየሜሊክ ከቤተሰቡ ጋር ተነስተው ወደ ሙአብ ምድር ሄደው ራብ ስለመጣ ነው በቤተልሔም ችግር ስለመጣ ነው ቤተሰቡን ለማትረፍ ነው ሰርቫይቭ እንዲያደርጉ ወደ ሙአብ ሄደ ይላል ወደ ሙአብ ከሄደ በኋላ በዛ ምድር ተቀመጡ ይላል የኑሃሚን ባል አብየሜሊክ ሞተ እርሷና ሁለት ልጆቿ ቀሩ ይላል ማህሎንና ኬሊዮን ብቻ አብረዋት ቀሩ ባሏ አብየሜሊክ ሞተ ኑሃሚን ማለት ደስታዬ ማለት ነው ሪጆይስ ደስታ ደስተኛ ሚልቃልና ብቻዋን ቀረች ሀዘንተኛ ሆነች ከአገሯ በረሃብ ምክንያት የወጣችው ባሏን አብየሜሊክን አጣች እነርሱም ይላል ከሞአባውያን ሴቶች ሚስት አገቡ ያንዲቱ ስም ኦርፋ የሁለተኛይቱ ስም ደግሞ ሩት ነበር በዚያም 10 ዓመት ያህል ተቀመጡ በጣም የሚገርመው ነገር እግዚአብሔር ልጅን ይሰጣል እግዚአብሔር በልጅ ይባርካል 10 years ሲቀመጡ ልጅ አልወለዱም ለምን እግዚአብሔር purpose አለው በማይታየው ነገር ውስጥ በሚታየው ነገር ውስጥ የማይታየው ዘላለማዊውን ሥራ የሚሰራ የሰማይና የምድር ፈጣሪ እግዚአብሔር ስሙ የተባረከ ይሁን 10 አመት ባልና ሚስት ሆነው ተቀምጠው ልጅ አልነበራቸው ልጅ አልወለዱ 10 አመት ያህል ተቀመጡ ይላል ቁጥር 5 ተመልከቱ ማህሎንና ኬሊዮን ሁለቱ ሞቱ አብየሜሌክ ሞተ ማህሎን ሞተ ኬሊዮን ሞተ
ሴቲቱን ከሁለቱ ልጆቿና ከባሏ ተለይታ ብቻዋን ቀረች። በዚህ ሰዓት ወደ አእምሮዋ የሚመጡ በጣም ብዙ ነገሮች ይኖራሉ። ምን ነው ባልሄድኩ ኖሮ፣ ምን ነው ባልወጣው ኖሮ፣ የሞት የሞት እዛው ለምን አልሞትም ትሏቸዋል። እነዛ ሌፐርሲ ለምጽ የነበረባቸው ሰዎች ወደ ከተማ ብንገባ ሞት ነው አሉ፣ እዚህም ብንቀመጥ በረሃብ እንሞታለን አሉ። ስለዚህ ለምን እዛው ሄደን ፍልስጤማውያኖች አይገሉንም አሉ፣ እዛው ለምን አንሞትም? ስለዚህ ተነስተው ወደ ጠላቶቻቸው መንደር ሄዱ ይላል። እግዚአብሔር ግን የእነሱን ኮቴ የፈረስና የሰረገላ ድምፅ አስመስሎ ጠላቶቻቸውን አስደነገጠ። በረከት ሰበሰቡ። አንዳንድ ጊዜ አጣብቂኝ ነገር ውስጥ ስንገባ ምን ነው ይሄንን ባላደረኩ፣ ምን ነው እንዲህና እንዲህ ባልሆነ የምንልበት ነገር። ባሏ ሞቷል፣ ልጆቿ ሞተዋል፣ ብቻውን ቀርታል። ሪግሬት የምታደርግበት ብዙ ነገር ሊኖራት ይችላል። ብቻውን ቀረች። ቁጥር 6 ተመልከቱ። እርሷም በሞአብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞአብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች ይላል። ከቤተልሔም ይሁዳ ወደ ሞአብ ምድር ሄደችው ረሃብ ስለገባ ነበር። አሁን ግን አንድ ነገር ሰማች፣ እግዚአብሔር ሕዝቡን እንደጎበኘ። እግዚአብሔር ሕዝቡን ይጎበኛል። እግዚአብሔር የእንደገና አምላክ ነው። እንደገና ያያል። ወገኖች፣ የጎደላችሁ ነገር አለ? በ2022 ያዘናችሁበት ያለቀሳችሁበት ነገር አለ? አይዟችሁ፣ የምታመልኩት አምላክ የእንደገና አምላክ ነው። እንደገና እንደጎበኘ እንጀራም እንደሰጣቸው ሰማች። እንጀራ እንደተሰጣቸው ቤተልሔም ይሁዳ የእንጀራ ምድር፣ የበረከት ምድር፣ በረሃብተኛ ሆና አልቀረች። እንደገና እግዚአብሔር ሕዝቡን ጎብኝቷል የሚል ዜና ሰማች እና ከሞአብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች ይላል። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች፣ ወደ ይሁዳ ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁት እግዚአብሔር ቸርነትን ያደርግላችሁ፣ እግዚአብሔር በየባላችሁ ቤት እረፍት ይስጣችሁ አለቻቸው። ሳመቻቸው፣ ድምፃቸውንም ከፍ አድርገው አለቀሱ። ሩትም ኦርፋም እቅፍ አድርገዋል፣ ድምፃቸውን ከፍ አድርገው አለቀሱ። ባረከቻቸው፣ በቃ ተባረኩ። ከዚህ በኋላ ባል ካገባችሁ በባሎቻችሁ ቤት እግዚአብሔር ይባርካችሁ። እግዚአብሔር በረከትና ክብር ለእኔና ለልጆቼ እንዳደረጋችሁ ለእናንተ ይደረግላችሁ ብላ ባረከቻቸው፣ ሳመቻቸው፣ ድምፃቸውን ከፍ አድርገው አለቀሱ። እነርሱ ከአንቺ ጋር ወደ ህዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆች ሆይ ተመለሱ። ለምን ከእኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆድ ያሉኝን? ልጆች ሆይ ተመለሱ፣ ባል ለማግባት አርጅቻለሁ እና ሂዱ፣ ተስፋ አለኝ ብል ዛሬ ለልጅስ እንኳ ባል ባገባ ወንዶች ልጆችም ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ተዋላችሁን? ልጆች ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥቷልና ከእናንተ የተነሳ እጅግ ተመርሬያለሁ። ድምፃቸውን ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመቻት። እዚህ በኋላ ልጅ የለኝ ባገባ ልጅ እስከወልድ ልጅ እስኪያድግ ድረስ ትጠብቃላችሁ? እንደዚህ አይሆንም። ምንም ከእኔ ጋር የምትጠብቁት ኑኃሚን ጋር አለ የምትሉን ተስፋ ምንም የለም። ስለዚህ ተመልሶ አለቻቸው። ኦርፋ ዲን አለች፣ እውነቷን ነው። ሴትዮ ከዚህ በኋላ አታገባ፣ ብታገባ እንኳን ወልዳ እስክታሳድግ ድረስ እጠብቃለሁ። ስለዚህ ቀረበችና ሳመቻት፣ ተለየቻት። ሩት ግን ተጠጋቻቸው። እግዚአብሔር ተሽም ቢሆን ከዚህ በኋላ ባት ብታገቢም ባታገቢም ልጅ ብትወልጅም ባትወልጅም ኦርፋ ሰማት አለይታሻል፣ እኔ ግን ጠጋሽ ያለው አለች። ተጠጋች። እግዚአብሔር የተባረከ ኑኃሚንም ኖ
جراش ودهز وانا وده ما هو ده عمل دفعة بالسالج عن شو ده مو كبار الجراش قا تبلش على الجات روتم وده مت يجي بتيه دانلو بمت تدري بتم أدرانلو ندتوش كان شيم زند دم ملص أتاس شكر هزبش هزبي أملاكشم أملاكي هنا كذي وعلى يني أمالك تمنو يلين يعني هزبي يني هزبي هنا يعني شيء أملاك يني أملاكي هنا أي نوع أواهيني بزوا أمالك توتشانو كذي وعلى إن السورة أمالك توتشان الفنك يعني شيء أملاك أملاك يا دربوان بمت موجي بس فرا موتانو بزيام مكبرانو كموت بكر عن شيء النقنين عن داش ليين زيابيري هن يادر قبين انديهم يجعل مربين يا رجال كيدان قبال لوكاتش كاب هبتام عدل لشم دهانش منم تسفى ميدرق نقر يلشم كيد هبتشنم نبرتشنم سيهون كانش قار بكيدان لمنور والسينيال عبرش منور فلقال عبرش مموت فلقال كموت بستقر كانش دي ليين يميشل منم نقر يلم بلا أرسوان قال لهم إيه عندك قرة إيش بعيش جزي أرسوان كمان ناقة زم عليك كل توم سكبيت عليه درس حلو زيادة اللي تبارك يوم ميتين قر بينهم بعدو بيهم متربع بيهم سكبيت عليه سك إن جرابي تدرس أبرات متاج زيادة اللي تبارك يوم عندي هينة قرة النتن زيادة ربنا باتشون استجمع من فساتشنن انديك زيابير يا جنجنو تكرستوس قار اندن التابك بكفتان بزكتان بشلقو بماكنيتن بماتاتن كجيتا قار اندن التابك زيابير اللاتشنن ميردان تتابك ايشا اللي يشم عليشا اسكا بيتاليهم درس هيدو الان ودا بيتاليهم بدرسو بالزيت ملكتو يكتا مايتو سووش سنة النرسو يج نور ينوها من ناتن ايالو تنجاچو እጭ ማሚነች ማሚን አይደለች ምንድን ይያሉ تنجاچو ምንድነው ሀዘኗ ወሳቆላቷል ባሏ ሞቷል ሁለቱ ልጆቿ ሞቷል ምድረ በዳ ሆነው ነገሯ ላይ ደግሞ ሩትን ይዛመታለች there is nothing she hope ምንም ተስፋ መታደርገው ነገር የላት በብዙ ሀዘን ውስጥ ነው ያለችው በብዙ መከራ ውስጥ ነው በብዙ ተስፋ መቁረጥ ውስጥ ነው ያለችው ግንጭ ሀዘን ከ ለቅሶ ከባድ ነገር ለብዙ ሀዘን ውስጥ ነው ያለችው በብዙ ለቅሶ ውስጥ ነው ያለችውና እቺ ማሚን አይደለች ብሎ ሲንጫጩ ተመልከቱ እርሷም ቁጥራ ላይ ሁሉን የሚችል አምላክ አስመረሩኛልና ማራ በሉኝ እንጂ ኑሃሚን አትበሉኝ ደስታዬ ብላችሁ አትጥሩ ማራ ብላችሁ ጠሩኝ ለምን ሁሉን የሚችል አምላክ አስመረሩኛል በሀዘን ውስጥ ገብቻለሁ ከዚህ በኋላ ኑሃሚን የሚል ድምጽ አታሰሙ ማራ በሉኝ አለች በሙላት ወጣው እግዚአብሔርም ወደ ቤቴ ባዶዬን መለሰኝ እግዚአብሔር አዋርዶኛልና ሁሉን የሚችል አምላክ አስጨንቆኛልና ኑሃሚን ለምን ትሉኛላችሁ አለቻቸው ቁጥር 22 ተመልከቱ ኑሃሚንም ከእርሷም ጋር ከሞአብ ምድር የተመለሰችው ሞአባዊቱ ምራቷ ሩት ተመለሱ ካለ በኋላ የሚቀጥለውን ክፍልስ ያንብቡልኝ ምን ይላል መጽሐፍ ቅዱሳችሁ ይደግሙ ኑሃሚን በአገሯ በሞአብ ምድር ሆና ምንድን ነው የሰማችሁ እግዚአብሔር ህዝቡን እንደጎበኘ እንጀራ ምን እንደሰጣቸው ሰማችሁ ድሪያሊቲ ውስጥ መጣግን እንጀራ የሚበሉበት ሳይሆን የምን ጊዜ ነው የመጣቸው የመከር ጊዜ ነው የመጣቸው ይዲሲ መከር ካለ ፍሬ የሚሰበሰብ ካለ እንጀራ አለ ማለት እግዚአብሔር የተመሰገነ ይሁን የምን ሲዝን ላይ ነው ደረስነው የመከር አመት እግዚአብሔር የተባረከ the season of harvest the year of harvest የመከር ጊዜ ላይ ደረሰች የመከር ጊዜ ላይ መጣ ወሪ ዘንጀራ ተልመው ሺ ኖ ዲስ ኢዝ ጎና ቢ ዘንጀራ
እግዚአብሔር ይተባረክ። አንዳንድ ጊዜ እግዚአብሔር ግሊምስ የሆነ ነገር ሲያሳያችሁ ሪጆይስ አድርጉ። ምክንያቱም እግዚአብሔር ቃል ከሰጠ ይሆነ። አሜን። እዚህ ላይ ቻል ሳራ የተስፋን ቃል የሰጠው የታመነ እንደሆነ ስለቆጠረች ነው። በርጅናዋ ጊዜ የሴቶች ወግ ካለፈባት በኋላ እንኳን ለመጸነስ በእምነት ምንን አገኘች? ኃይልን አገኘች። እግዚአብሔር ይተባረክ። አብርሃምም እግዚአብሔር ተስፋን ሰጥቶ ስለነበረ ተስፋን ይዞ ስለአመለ ሳራ ምን አለች? ይሄ ሽማግሌ እንዴት ይሆንለታል? እንዴ አርጅቷል እኮ ምንም አረፈቶት ማይሆንለትም ማለት አንተ ፍዶት አሁንለትም ያለችው ሰውዬ እኮ እሷ ከሞተች በኋላ አግብቶ ስንት ወለደ? ስድስት ልጆች ነው። አንቻለም እኮ ያለችው ሰውዬ ከጦራ የምትባል ሴት አገባኝ አናት ባላት አናት ስድስት ልክ የተስፋው ቃል ሲዝኑ ሲደርስ በሉ እናንተ ብሎስ ድርሻቸውን ሰጠና ወደ ሩቅ ላካቸው። እግዚአብሔር ቃል ሰጥቷቸዋል። እግዚአብሔር ፕሮሚስ ገብቶላቸዋል። ይሆናል። አሜን። ይሳካል። አሜን። ይፈጸማል። አሜን። እግዚአብሔር እኮ መቆጥ አይናገርም። እንደው የሄድብኛለች መስተዋትና እንደው ሸንግዬ የሚያዛት አረ እሷ አያውቅም። ከተናገረ በኋላ ብትሄድ ጎትቶ ያመጣል። አለዋ ኪዳን የኪዳን አምላክ ነው የምናመልከው። ግራና ቀኛች አቤት ጌታ እኮ እሱ ታማኝ። ሂርና የሚባል ከተማ ውስጥ በነበረን ጊዜ አገልጋዮች ሲመጡ ትንቢት ይናገራል። ውጭ ሀገር ሄዶ ከሚያገለግሉ መካከል አንዱ አንተ ነው ይላል። ይህ ሰው ይከልላል። እኔ እኮ ዘፍጥረት የቱ ጋር እንደሆነ አለ፣ ከራእይ የቱ ጋር እንደሆነ አለ። እግዚአብሔር እንዲህ ይላል፣ በአንተ ክብሬ እንገልጣለሁ፣ እንዲህ ያደርጋለሁ። ከዛ ተቀየርኩና ሀረር ሴት ውጭ ሀገር ሲሉ ሀረር መጣውላቸው። አረን ደግሞ ስመጣ የሰራተኞች ህብረት አቋቋምንና ሰራተኞች ህብረት ጋር ስንሄድ ሁሌ መልእክት ይመጣው ስለኔ ነው። እግዚአብሔር ሲያስታጥቅ ወደ ሩቅ ቦታ ስትሄድ አይሃለሁ ይላል። ይህ ነገር ምንድን ነው? አንደኛው እንዳውም ምን አለ መጨረሻ እንዲህ ቢመጡልን ልንወጣ ስን እኔ ንስሐ ምገባዋላ የሰራተኞች ህብረት ላይ ሲሸኝ ምን ሁሌ ስንሰበሰብ መልእክት ይመጣው ለመኩሪያቸው ብቻ እንዲ ለእሱ ብቻ ነው እንደ እግዚአብሔር እኛ ሰው አለንም እንዴ አብዬ ነበር። ለካ እግዚአብሔር ሩቅ ከመሃላችን እንደምትሄድ አውቆ ተስፋ እያሰነቀ ነበር። አንተ እግዚአብሔር እንደጎበኛቸው እህል እንደሰጣቸው እንጀራ እንደሰጣቸው ሰማች ይላል። እግዚአብሔር ተባረከ። ምን ብሏችኋል ጌታ? ግራና ቀኛችሁን ሳታውቁ ምን ተናግሯችኋል ጌታ? 2001 ነው አሜሪካ የመጣ ነው ሳንዲያጎ። 2003 ላይ እግዚአብሔር ጊዜያውን ነው አለ። እኔ ገና ወደ ኢትዮጵያ ከፍያ ተርሶ የምን ጊዜ ነው? ቴዎሎጂ ስኩል ልግባ ምን ላደርግ? ዝም ምትለዩበት ጊዜ ምን ላደርግ? ሙሉ ጊዜ ልትሰጥ ከትግዩ ጋር በእግዚአብሔር ፊት ገብተን አረ ጌታ ወይ ትንሽ ጊዜ ስጠን። ትንሽ እንኳን ቢሆን ዚስ ኢዝ ዘ ታይም ዚስ ኢዝ ዘ ታይም። ፓስተር ሰይፉ እግዚአብሔር ባርያሱም ፓስተር መላኩና ፓስተር ተስፋዬ ናቸው በተወርደን ያደረጉኝና ምን አለ ፓስተር ምን እንዴ ነካ ጌታ ሰው እየመጣ አገልግሎት በሚጠውበት ወቅት በዚህ ወጣትነት እድሜ ምን እንዴ ነካ ጌታ ነክቶኝ። አሜን። የተናገረውን የተስፋ ቃል እንደሚፈጽም ታማኝ ነው። እግዚአብሔር አሜሪካ ስትመጣ ተስፋ ቃሉን አይቀይርም። ተስፋ ቃሉን አይቀይርም እግዚአብሔር። ያኔ በቃ ሊያሟሙክ ተናግሮ እዚህ ሲመጣ አይ ልጄን እንዳ ሙሉ ጊዜ አድርጌ ልጦረው ነበረ አሁን እዚህ መጥቷል ብር እየሰበሰበ ይብላል እንዴ? አረ እግዚአብሔር እኮ ቁራ እየላከ መመገብ ይችላል። አሜን። እግዚአብሔር ከጠራህ ጠርቷል። አሜን። እግዚአብሔር ከጠራሽ ጠርቶሻል። እግዚአብሔር ከተናገረሽ ይሆናል። ምን ብሏችኋል? ምን ተናግሯችኋል? ይህሉ የሚችል አምላክ አስመሮኛል። ማራ በሉኝ ማራበል ከዚህ በኋላ ነው አሁን ብላችሁ አትጥሩኛል። ግን በመዋብ ሆና ምን ሰማች? እግዚአብሔር ህዝቡን እንደጎበኘ እንጀራ ምን ደሰጣቸው ሰማች። When she comes from Moab to Bethlehem, she came with Ruth. When they come, they came on the harvest season. የበቀር ጊዜ ነው የደረሱት። ጻፍ ቅዱሳችን እንግዲህ የገብስ መከር በተጀመረ ጊዜ ወደ ቤተልሔም መጡ ይላል። ከሩት ጋር መጣች። እዚ እግዚአብሔር እነዛ ሁሉ ባሏ ልጆቿ ሲሞቱ ኦርፋ ስትለያ ሩትን ከሷ ጋር ያስቀረበት ምክንያት ምን እንደሆነ ምዕራፍ 2 ላይ ያሳያችኋል።
They came on the busiest time. It's harvest time. Busy በሆነው ሰዓት ላይ ነው የመጡት። ስራ በሚሰራበት ሲዝን ላይ ነው የመጡት። ኑሐሚን መስራት አትችልም። ኑሐሚን መከር መሰብሰብ አትችልም። ኑሐሚን ደባቀና ማለት አትችልም። ነገር ግን ለሲዝኑ የምትመች ለሲዝኑ ሰራተኛ የሆነች ሩትን አብሮ አመጣት። ለመቀመጥ ሳይሆን ለመስራት ተዘጋጁ። ሞር ለመዘርጋት ተዘጋጁ። ሞር ችግረኞችን ለመቀበል ተዘጋጁ። ሞር ዲፕሬስድ የሆኑ ሰዎችን፣ ሞር በአጋንንት የታሰሩትን፣ ሞር መድኃኒት የሚወስዱትን በጌታ ኃይል ለመፈወስና ለመቀበል ተዘጋጁ። They came on the harvest season. የመከር ጊዜ ወደ ቤተልሔም መጡ። ባል የሚዘመደው ከአቤሜሌክ ወገን የሆነ ኃያል ሰው ስሙ ቦዔዝ የተባለ ሰው ነበር። እግዚአብሔር የተስፋ ቃል አሰንቆ ሲልክ there is no coincidence አጋጣሚ የሚባል ነገር አለ። ክብር ለንጉሱ ይሁን። እግዚአብሔር የተባረከ። ኑሐሚን ያላትን ሁሉ አታለች። ይዛ የመጣችው ሩትን ነው። ደግሞ ተስፋ ሰምታለች። እንደገና እግዚአብሔር ሕዝቡን ጎበኘ። እንጀራ ሰጣቸው የሚባል ነገር መጣለች። ሲመጡ ግን የሚገርማችሁ ነገር መጽሐፍ ቅዱስ ምዕራፍ ሁለት መጀመሪያ ላይ ሲጠቅስ ምን ይላል? ከአቤሜሌክ የሆነ ኃያል ሰው ቦዔዝ የተባለ ሰው ነበር ይላል። ቦዔዝ የተባለ ኃያል ሰው ነበር። ሞዓባዊቱ ሩት ኑሐሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። ጊዜ እንግዲህ ሀገርሽ ነው ኑሐሚን፣ ቤትሽ ነው የመጣሁት፣ እንግዲህ ምድርሽ ነው የመጣሁት። ይህንን ህዝብ አላውቀውም፣ እንዴት አድርጌ መውጣት እችላለሁ? አይ ሀቭ አክሰን፣ አይ ዶንት ኖ ኢንግሊሽ፣ ማይ እንግሊሽ ኢዝ ብሮክን፣ ሀው አም ጎን ኮሚኒኬት ዊዝ ፒፕል፣ ማይ አክሰንት ኢዝ ባድ አላለች። እወጣለሁ አለች። It's a harvest season. In what Allah? Jesus Gita.
እግዚአብሔር ለምን እንዳሻገረን ፐርፐዙን እንዳንረሳ እግዚአብሔር ይርዳን። ለምን ኦርፋን አለ ኦርፋን አልመጣችም? ለምንድን ነው ኑሐሚን ውስጥ እንዲህ አይነት ጭካኔ እግዚአብሔር የከተተው? ሩት የክርስቶስ የዘር ሐረግ ውስጥ ነው የገባችው። ከሞአብ የመጣች ሴት ወገኖች፣ እግዚአብሔር በእያንዳንዳችሁ ዓላማ አለው፣ ስራ አለው። እግዚአብሔር ካለ ዓላማ አላመጣን። እግዚአብሔር ካለ ፐርፐዝ አላሻገረን። እግዚአብሔር ለዓላማ ነው ያሻገረን። ሩት እንዲያለች ኑሐሚን አለቻት፣ ወይ በፊቱ ሞገስ ማገኘውን ተከትዬ እህል እንድቃረም ወደ እርሻ ልሂድ አለቻት። እርሷም ልጅ ሆይ ሂጂ አለቻት። ሄደችም፣ ከአጫጆችም በኋላ በእርሻ ውስጥ ቃረመች። ልብበሉ፣ በእርሻ ውስጥ ቃረመች። እንደ አጋጣሚው እስቲ እንደ አጋጣሚው በሉ፣ እንደ አጋጣሚው ልብበሉ፣ የአቤሜሌክ ወገን ወደ ነበረው ወደ ቦኤዝ እርሻ ደረሰች። ቦኤዝ ማን ነው? ሀያል ሰው። እስቲ ሀያል ሰው ነው በሉ። እንዴት ነው የመጣችው? እስቲ እንደ አጋጣሚ ወል ይሁን። ለሩት እንደ አጋጣሚ ነው፣ እንደ አጋጣሚ ነው፣ እንደ አጋጣሚ ነው። ስለ ቦኤዝ የምታውቀው ነገር የላትም ሩት። በኋላ ነው ኑሐሚን የምትነግራት ስለ ቦኤዝ ማን ነው ብላ ስትጠይቃት ነው አታውቀውም። ፒዲሲ ሞአባዊት ነች፣ ግን ቆረጠች። አምላክሽ አምላኬ I don't know why I know such a chapter this. ያንቺ አምላክ ኑሐሚን ባሌን ገደለ፣ ልጆቼን ገደለ፣ ምድረ በዳ አደረገኝ የምትዩ ይሄ አስመረረኝ የምትዩ አምላክ ማካዶላ ሬያ ማሳንታ አምላክ ይሆናል። አሜን። ኢየሱስ ጌታ። አንቺን አስመረሮሻል፣ አንቺን አሳዝኖሻል፣ ግደለሽም ለእኔም አምላክ ይሁን። ያው በቃ ይስማማኛል አለቻት። ማማረር ነው ያማረኝ፣ ማሳዘን ነው ያሳዝነኝ። ሁሉን የሚችል አምላክ በእኔ ላይ ወጥቷል ያልሽው በእኔ ላይ ይውጣ። እሱ ነው ስማማል፣ እሱን እቀበላል። ይህ በራ ተሸማ ይሁል። በጣም ብዙ እርሻዎች እኮ አሉ፣ በጣም ብዙ ባላባቶች እኮ አሉ ቤተልሔም ውስጥ። አምጥቶ አምጥቶ እግዚአብሔር ወደ ሀይ ያሉ ሰው ቦኤዝ እርሻ ላይ ቁጭ አደረገ። ተመልከቱ፣ እንደ አጋጣሚ የአቤሜሌክ ወደ ነበረው ወደ ቦኤዝ እርሻ ደረሰች። እንሆም ቦኤዝ ከቤተልሔም መጣ። አው ሎርድ ጂሰስ ሃሌሉያ። እዚህ ላቸዋል። የሙሴ እናት ሙሴን መደበቅ ሲያቀጣት ቅርጫት ለቀለቀች እና ቅርጫት ውስጥ አስቀምጣ ለቀቀችው። እህቱ ማርያም ከሩቅ ሆነች ተመልከቻለች። የፈርዖን ልጅ ገላዋን ልትታጠብ ወረደች ባዝልት ውስጥ ይላል። ተመልከት፣ ይሄ እኮ ኢንሲደንት እኮ አይደለም። የሙሴ እናት አቃቴ ብላ ሶስት ወር ላይ ስትለቀው እግዚአብሔር ደግሞ የፈርዖን ልጅ አመጣ። ከዛ በኋላ መጣ ባስኬቱን አየች። እስቲ አምጡ ልክ ስትከፍተው የሚያምር ሃሌሉይ፣ እንዴት ደስ የሚል ይሄ የዕብራውያን ልጅ ነው አለች። ልጅ አደርገዋል፣ ብዙ ወርና የሚያሳድግልኝ ልጅ ፈልጉ። መጣሽ ማርያም የምታጠባ ሴት ላምጣልሽ። አዎ ማርያም ደግሞ ሄደችና የሙሴን እናት ኮይንስደንት አደለም ማርያም የሙሴ እናት ሶስት ወር ሙሉ በነፍሷ ተወራዳ ነው የደበቀችው፣ እየተከፈላት ነይ እስኪ አጥቢልኝ፣ ይህንን በቃ አሳድግልኝ እና ልጄ ነው አምጫለ። እሺ ስንት ክፍያው ከፍልሻል? እየተከፈላት ካሌሉ፣ እየተከፈላት ክብር ለንጉሱ። ቁጭ ብላ የገዛ ልጇን ዕብራዊነቱን ነግራ አሳደገችው። አንተ ሂሩ ግብፃዊ አይደለ እንዳትመሳሰል አርዮሹና ያ አንተ ዕብራዊ ነህ። ግጥም አርጋ አሳደገችው። ወጣልህ አንድ ቀን ሞልቶ ሲወጣ አንዱ ግብፃዊ ዕብራዊውን ሲመታው አየው። አንተ እንዴት ነው የኔን ሰው የምትመታው? ሁላት ያደረገው በአንድ ምትኮን የገደለው ጭጭ አለ። ሰው ዞር ዞር ብሎ አየና ብቻውን ቀበር። አንተ ሰው እኮ ሲሞት ለስድስት ነው። አንድ ሰው ሰሞኑን ሲናገር ምናል ለሁለት ሰው ተሸክመ ወደ ሆስፒታል ከምትሄድ ነገሩ ሲጀምር ብቻህን በእግር ወካል ሄዳል። ለስድስት ደግሞ ተሸክመው ቤተ ክርስቲያን ከሚያመጡ በሁለት እግር ወክ እያደረግናል።
አንዳንድ ህመሞች ትንሽ ሲጀምሩ እንዲቀላል ይመስላሉ እና ያስተኙሃል። መጨረሻ ላይ ለሁለት ተሸክመው ወስዱሃል ማለት ነው። ሰው ደግሞ ሲሞት ለስድስት ተሸክመውት ክብደቱ እኮ ሙሴ ብቻውን ቀበረው። ብቻው ቀበረውና ዞሮ ዞሮ ሹልከ በነጋሳው ደግሞ ሲወጣው ስማሳቸው ሲጣሉ አገኘና እንዴ እናንተ ወንድማማቾች ናችሁ ስለምን ተጣላችሁ? እንዴት አወቁ ወንድማማች ሆናችሁ? አያም ይብሩ ኮነኝ ይላል ወስዱ። አሁን አልገዘለም ግን ወደፊት ይገባል አትጣሉ። አረ ትላንት ግብጻዩን እንደገደልክ እኔ ነው ትገለኝ ትፈልጋል? እንዴ ይሄ ነገር ታውቃለህ እንዴ አለና አርባ ዓመት ኮንሲደንት መሰለ ያም አይደለም። ሙሴ እኔነቱን እግዚአብሔር 40 ዓመት እሺ ታረገውና ዊክ ሳይሆን ሚካ 40 ዓመት እሺ ታረገውና እኔ ቦክስ የሚለው ሰውዬ ሚካ አደረገው። በቁጥጥር ስር ኃይሉን እንዲያውን አደረገውና መልሶ አመጣው። አንተን በእኛ ላይ ፈራጅ ያረገ ማን ነው ያሉትን ይላል ሹምና ቤዛ አድርጎ እግዚአብሔር ላከው ይላል። አሜን። ድረበዳ ያላችሁ ሰዎች አላችሁ፣ የታሻችሁ ያላችሁ ሰዎች አላችሁ። አንተ ሎሚ እንኳን ቆስታሽ ነው የሚሸጠው ይላል አይደል? የእግዚአብሔር ማሸት ደግሞ እንዴት ቆንጆ መሰለኝ። እሽት አርጎ አሳምሮ ሃሌሉያ። እንደ ማርያም ሲነሱበት ሙሴ አይናገር ጀይ እና አሮን ሲነሱበት ጨጭ እግዚአብሔር ይመጣል። ባሪያዬ ሙሴን ተናገረው ዘንድ እንዴት ደፈራችሁ? እግዚአብሔር ሽት ካረገ በኋላ አንተ ዘምስትል እግዚአብሔር ተናጋሪ ይሆንልና አሜን ይሁንልን። የእግዚአብሔርን ማሸታት እግዚአብሔር በክፉ አያሸም ለመጥፎ አያሸም። ዳዊት ለዚህ ነው ስርዓትህን ማር ዘንድ ያስጨነቀኝ ለመልካም እግዚአብሔር ትምህርት ቤት ውስጥ ያላችሁ እግዚአብሔር ወፍት ውስጥ ያላችሁ ሰዎች አትንፈራገጡ፣ ጠብቁት። አሜን። ጠብቁት። አምራችሁ ነው ምትጡ፣ ቆማችሁ ነው ምትጡ፣ ደምቃችሁ ነው ምትጡ። ሩት እንደ አጋጣሚ ወደ ወይዘር እርሻ መጣች እና ወይዘር እርሻ ውስጥ ገብታ መስራት ስትጀምር ቁጥር 4 ተመልከቱ። እንሆም ቦዔዝ ከቤተልሔም መጣ ይላል። እሷ ገባች ስራ እንደጀመረች ቦዔዝ መጣ። አጫጆችን እግዚአብሔር ከእናንተ ጋር ይሁን አላቸው። እነርሱም እግዚአብሔር ይባርክህ ብለው መለሱለት። ቦዔዝም በአጫጆች ላይ አዛዥ የነበረው ሎሌውን አቤት የኔ ጌታ ስሙ ይባላል ይህች ቆንጆ የማናት አለው። እንዲህ ስንት ቆንጆች እኮ አሉ። ኢትስ ኖት ኮይንሲደንት ይህ እንዲሁ አጋጣሚ አይደለም። የመከር ጊዜ መድረሳቸው ታታሪ ነች ሩት። እጅ ቆንጆ የማነች ያለው ተመልከቱ። ሹሙ ምን እንዳለው አዛዥ የተሾሙ አዛዥ እጅ ቆንጆ የማነች ያለው የአጫጆቹም አዛዥ ይህችማ ከሞአብ ምድር ከኑሃሚን ጋር የመጣች ሞአባዊቱ ምንድን ነች አለ ቆንጆ ናት። አቤት የእግዚአብሔር ሞገስ! እግዚአብሔር ሞገስ በአንተ ላይ ሲሆን የትም ቦታ ብትሄድ ቆንጆ ናት። የት ቦታ ብትሄጂ ቆንጆ ነሽ። ይህች ቆንጆ የማን ነች? እግዚአብሔር የተባረከ ይሁን። ከኑኃሚን ጋር የመጣሽ ሞዓባዊቱ ቆንጆ ናት አለው። እርሷም ከአጫጆች በኋላ በነዶ መካከል እንድቃርምና እንድለቅም እባክህ ፍቀድልኝ አለች። አያችሁ፣ እንድቃርምና እንድለቅም መቃረምና መልቀም በጣም ከባድ ስራ። ስለዚህ ቃል እግዚአብሔር ሲያስተምረኝ አንድ ጊዜ እንዴት ነው የሚቃረሙት የሚለቅሙት ብዬ ዩቲዩብ ላይ ገብቼ ስመለከት ይገርማቸው። አሁን አጫጆቹ እንዲያረጉና እንዲያጭዳሉ። ልክ ሲያጭዱ ፍሬው በጣም የበሰለ ከሆነ ይወድቃል አንዳንድ ፍሬ ከላይ ሆነ። አንዳንድ ጊዜ ደግሞ ምን ያደርጋሉ አጫጆቹ ራሳቸው እንመለከታለን፣ ካጨዱት ላይ ይጥሉላቸዋል። በመልቀምና በመቃረም ነው የሚተዳደሩት እነዚህ ሰዎች። ካድን ኢማጂን መልቀምና መቃረም እንዲህ ብለህ አይደለም የምትቀርመው፣ እንዲህ ብለህ ነው። እንዲህ ብለህ እዚህ ውስጥ ቃት ይዘና ከነ እንትሩ ደግሞ የወደቀ ካለ ትከታል። የወደቀው ገብስ ስንዴ ይላል። የጉልበትህን አስበው። ወይ ደግሞ እንዲህም ቁጭ ካሉ ደግሞ እንዲህ እንዲህ እየተንፏቀቁ ነው የሚለቀሙት። የመከር ጊዜ ነው ስንል ኢትስታ
አሁን የዘመንኛውን አታስቡ የድሮውን ነው ነገር ያጭሪና ከሰል ከሰል ደሞ እነዛ እየተከተሉ ይለቀማሉ ይቃርማሉ እንድቃርምና እንድለቀም ፍቀድልኛለች ካለ በኋላ የሚቀጥለው ክፍል ተመልከቱ ፍቀድልኛለች መጣች እዚህ ጋር ቁልፉ ነገር እንድትመለከቱ ፈልገው ከማለዳም ጀምራ እስካሁን ድረስ ቆይታለች በቤትም ጥቂት ጊዜ እንኳን አላረፈችም ጌታ ይባርክሽ ይወት ስንት ወር ነው አርፋለሽ ጌታ ስለገጠመልኝ እግዚአብሔር ይባርክሽ የለት ሁለት ነው የመሰከርሽ ስድስት ወር አርፋለሁ ጥቂት ጊዜ እንኳን አላረፍም ከኔ ይማቸው ምን አይነት አድካሚ ስራ እንደሆነ አይውሽ ትጋስ እንዴ እዚህ ጋር ጥዬ አንድ ወንድም ወይ አንድ እህት እየመጣችሁ እየለቀማችሁ ያንን ስንዴ እዛ ድረስ እንድትሄዱ ባደርግና ባሳያችሁ ደስ ይለኝ መቃረምና መልቀም ከማጨድ የበለጠ አድካሚ ነው ከፊታችሁ የሚያጭደው ሰው ደግሞ ክፉ ከሆነ እንዳይወልቅበት ተጠንቅቆ ነው የሚያጭደው ቦሄዝ የሚላቸውን አሳያቸዋል የሚላቸውን አሳያቸዋል ሉከሳ It takes time It needs patience It's a hard work ቀላል ስራ አይደል የመከር ጊዜ ነው ስንል እንዲሁ ፍሬ ቁጭ ብለን መከር እያለ የምንቀበልበት ጊዜ አለ ስንመሰክር ስደት ይነሳል ስንናገር የሚወዱ ሰዎች ይለዩናል ያንተ ደግሞ ጌታ ጌታ ጀመርክ ጀመርሽ ብለው ልዩነት ይመጣል አደገኛ ክብር ውስጥ ነው የምንገባው ትልቅ ክብር ውስጥ ነው የምንገባው ከማለዳ ጀምሮ እስካሁን ድረስ ቆይታለች በቤትም ጥቂት ጊዜ እንኳ አላረፈችም አለው ቦኤዝም ሩት ልጄ ሆይ ትሰሚያለሽ ቃርም ያለ በቃረን ወደ ሌላ እርሻ አትሂጂ ከዚህም አትላወሽ ነገር ግን ገረዶችን ተጠቂ ወደሚያጭዱበት ስፍራ ተመልከች ተከታያቸው ሃሌሉያ ተከታያቸው እንዳስቸግሩሽም ጎበዛስቱን አዝዣለሁ በተጠማሽ ጊዜ ወደ ማድጋው ሄደሽ ጎበዛስቱ ከቀዱት ውሃ የሚቃርሙና የሚለቅሙ ሰዎች ከጎበዛዝቱ መጠጣት አይችሉም የራሳቸው ውሃ ነው ይዘው የሚመጡ ካን ኢማጅን ሲዝኑ የፀሐይ ጊዜ ነው የሚሞቅ ጊዜ ነው ሜዳ ላይ ነው ተሰጥተው የሚውሉት ጥላ የለም መጠማት አለ መቸገራል አይዞሽ ተጠማሽ ጊዜ ጎበዛዝቱን አዝዣል እነሱ ከሚቀሩት ከማደጋው ውሃ ነች በግንባሯም ተደፍታ በምድር ላይ ሰገደች እኔንስ ለመቀበል በምን ነገር በፊት ሞገስ አገኘው እኔ እንግዳ አይደለሁም አለችው ወይ ዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽባትን ምድር ትተሽ ቀድሞ ወደማታውቂው ህዝብ እንደመጣሽ ለአማትሽም ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ እግዚአብሔር እንደ ስራሽ ይስጥሽ ከክንፉም በታች መጠጊያ እንድታገኝ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት እርሷም ጌታዬ ሆይ ከባሪያዎች እንደ አንዲቱ ሳልሆን አጽናንተኛልና የባሪያንም ልብ ደስ አሰኝተሃልና በአይን ሞገስ ላግኛለችው በምሳ ጊዜ ቦይስ ወደዚህ ቅረቢ ምሳ ብይ እንጀራሽንም በሆምጣጤ አጥቅሽ አላት በአጫጆችም አጠገብ ተቀመጠች የተጠበሰ ምሸት ሰጣት በልታም ጠገበች አተረፈችም ደግሞም ልትቃርም በተነሳች ጊዜ ቦኤዝ ጎበዛስቱን በነዶ መካከል ትቃርም እስቲ ደግሞም ልትቃርም በተነሳች ጊዜ በሉ ከማለዳ ጀምሮ እስከ ቀትር ድረስ አላረፈችም እረፍት አልወሰደችም አሁንም ከበላሽ በኋላ ተነሳች አያችሁ የመከር ጊዜ ስራ አለብን በማለዳ ስራ አለ በቀትር ስራ አለ ከምሳ በኋላ ስራ አለ ከእንቅልፍ በፊት ስራ አለ ሌሊት ላይ መነሳት አለ ተጋድሎ አለው የመ
ሻው ባለቤት ሰራተኞች ያዩና ይሄ ሁሉ ሊገል ሊተወስድ አይገባም ቀንስ ብለው ሁሉ ወስዱባቸው ቀኑን ሙሉ ከለፉዋ ምናልባት ከሷት አታሳፍሯት እንዳው ማለት ከምታጭዱት ነገር ላይ ይገርሙ ፈልጉ ወሉና ተበልከቱ ሃሌሉያ በነዶ መካ እናንተ ማታሳፍሩ ደግሞ ከነዶ አስቀርታችሁ ተውላ ያጭ ፈሪን አልቀም ይቻላል ነዶ እንዲቀም ታረጉ ነገር አስቀሩላ ተውላ ታታሪ ሰራተኛ ይጥሰብ ዲሳታፍ የምትተጋለችና ስጧት የቀረነችውንም ወቃችው አይ መቃረም ብቻ አይደለም እናቱም ገብስ ነው ስንዴ ነው ብትለው ተቃረም ከዋላ ደግሞ ምን ያደርጋል ወቃሽ ቀኑን ሙሉ የለፋችበት ቀኑን ሙሉ የቀረበችው ቀኑን ሙሉ የለቀመችው ስት ወቃው መስፈሪያ ያህል ገብስ ሆነ አዲስ ትርጉም ያዘዋል ታቃ አዲስ ትርጉም ያዘው ወይ ደግሞ ቅድስት እስቲያ መቢሊ ቁጥር 17 አዲስ ትርጉምን እስኪ ያወጣው ድረስ አዲስ ትርጉም አላገኘም ቁጥር 17 እስቲያ መቢሊ So Ruth gathered barley there all day and when she beat out the grain that evening it filled an entire basket አንድ ባስኬት ነው ወላላ ቀኑን ሙሉ ቀርማ ቀኑን ሙሉ ሰብስባ ካሚማጅ ይሁሉ ድካም ያለው ስራ ቀኑን ሙሉ የተሰበሰበ ሰው አንድ ባስኬት ገሎች እንዳንዴ ከደከማችሁት ነው ያላ ታገኙት ይችላልና አንዳንድ ጊዜ የጣራ never give up again you said ቁጥር 17 ሩት 2:17 ኦኬ እና ቀኑን ሙሉ የቀረበችው የለቀመችው ነገር ስትወቃው ማለት ነው አንድ ይፍ መስፈሪያ አንጆ አንቻለሽ ቁጥር 17 እና 18 ተናበልሽ ስለዚህ ሩት እስኪመሽ ድረስ ካዝመራው ላይ ቀረመች ከዚያም የሰበሰበችውን ገብስ ወቃች አንድ የኢፍ መስፈሪያ ያህል ሆነ እሱን ተኖ መጣው ኢፍ መስፈሪያ የሚለው በደንብ እንድናገኘው ይሄ ነው አንድ ባስኬት ያህል ሞላላት እንድ ካሙን ተመልከቱ እንበረፍታ አገኘች ያንን ሁሉ ለፍታ ግን ያንን ሁሉ ደክማ ግን ያገኘችው አንድ ባስኬት ከዛም ሌላ ተሸክመው ወደ አማ ከተማ ገባች አማቷም የቀረበችው ላይች ከተገበችም በኋላ የተረፋት ነው ተሰጠቻት አማቷም ዛሬ ወዴት ቀረንሽ ወዴት ተሰራሽ የተቀበለሽ የተባረከ ይሁን አለች እርሷም ዛሬ የሰራው ሰው ስም ቦኤዝ ይባላል ብላ በማን ዘንድ እንደሰራች ለአማቷ ነገረቻት ዲዲሲ አሁን ኑሐሚን መርታት ቢሆን ኖሮ ሄደችው የኑሐሚንን መሪነት እናያለን። አይ ሰው ሲመራና እግዚአብሔር ሲመራ ይለያይ። የእስራኤል ጌታ እግዚአብሔር ይመራል። በመንፈስ ቅዱስ የሚመሩ እነዚህ የማልጆች ናቸው ይላል። እግዚአብሔር ልጆች ናቸው ይላል። ወገኖቼ እኛ እግዚአብሔር ልጆች ነን። መንፈስ ቅዱስ ይመራል። አንዳንድ ጊዜ እውር የሆኑ ሰዎች ሊመሩን ይፈልጋሉ። እውርም ቢመራው ገደል ነው የምንገባው ወገኖቼ። መንፈስ ቅዱስ ይመራል። መንፈስ ቅዱስ አቅጣጫን ያሳየን መንፈስ ቅዱስ ምንድነውበት መንገድ እርሱ ይጠቁመን የት ነው የዋልሽው ዛሬ የዋልኩበት ቦታ ስሙ ቦኤዝ ይባላል እሱ እርሻ ነው የዋልኩት ከጧት ጀምሮ እዛው ነበር ቆለጨ ኑሐሚን ምራቷን ቻነቱ ያጁ እንደዛ ምሬት ውስጥ የገባች ሴትዮ እግዚአብሔር እንዴት አድርጎ በሩት በኩል እንደሚያስራና ተመልከቱ ቸርነቱን በያዋና በቦታ ላይ አልተውም እና በእግዚአብሔር የተባረከ ይሆናለች እግዚአብሔር አስበሮኛል ኑሐሚን አትበሉኛል ይሴት በእግዚአብሔር ስም መባረክ ጀመረች
تاريخ يقلبت عمين إغزيابير عنده بتاعتش اللاي إغزيابير انكبرنا بركة يقلبت النقا إغزيابير يمولابن إغزيابير يتباركه يتباركه يهونا ريتشان نو عمين اندقمو يسهو ما قيدا مرادي أصاب خاللويا يسهو من دنو عليتشان يكرم زمقاتش نو حيانو سو بوئز او زاري قرن كوبا او من اجل نو يكر سبداج زيابير يتباركي زيابير تملكت كوا مدر يمتاجو روتن انديت مرتو يكر بزمنوا لبنشات يميشلو ورسالي هونات يميشلو بوئز رشالي We are already saved.
ያንን